የተከበራችሁ በአዲስ አበባ የምትኖሩ የትግራይ ተወላጆች ዛሬ በዚህ አደባባይ ላይ ወጣችሁ ሰላማዊ ሰልፍ ለማድረግ አብይ ምክንያት የሆነው ይህ ቡድን መንግስት ያደረገውን የተናጠል ተኩስ አቁም ችላ በማለት ጥቃቱን ወደ አጎራባች የአማራና የአፋር ክልሎች በማስፋፋት ትልቅ ጥፋት እየፈጸመ ሲሆን ለብዙ ንጹሃን ሞት ከቀያቸው መፈናቀል እንግልት ብሎም በተለያዩ ጉዳቶች እንዲጠቁ ምክንያት በመሆኑ በከፍተኛ ድምፅ ለማውገዝ እዚህ በመምጣታችሁ ማመስገን ፈልጋለሁ። ይህ የጥፋት ኃይል ወጣት ወንድም እህቶቻችንን በግዳጅም ጭምር ወደ ጦርነት በማሰለፍ ለሞትና ለስቃይ እየዳረገ የትግራይ እናቶቻችን አባቶቻችን ጧሪ ቀባሪ እንዳያገኙ ብሎም ወደፊት ትግራይ ተረካቢና በልማት የሚሰማራ ወጣት ኃይል እንዳይኖር እያደረገ መሆኑ ሁላችንም እያየን ያለነው ጉዳይ ነው። ይህ ቡድን ባደረሰው እና እያደረሰ ባለው መጠነ ሰፊ ጥፋት ተጋሮች ለዘመናት በፍቅር ተዋደው ከኖሩበት አጎራባች ክልሎች ማህበረሰብ ጋር ተስማምተው እንዳይኖሩ በተለያዩ የሀገራችን ክፍሎች ሰላማዊ ኑሯቸውን እንዳይቀጥሉ ከፍተኛ አለታዊ ተጽዕኖ በማድረግ ችግር እየፈጠረ ይገኛል። ይህ ሁሉ የሆነው ቡድኑ በሰለጠነ ዘመን በዲሞክራሲ የፖለቲካ ልዩነቶችን መፍትሄ ከመስጠት ይልቅ በጠመንጃ ፈሙዝ ለማግኘት እያደረገ ያልተቋረጠ ጥረት ምክንያት ነው። ይህ የተሳሳተ አካሄድ ተጋሩ ኢትዮጵያውያን እንደ አንድ ኢትዮጵያዊ በሀገራቸው የልማት ተሳትፎ እንዲኖራቸው በዚህም ውስጥ ደግሞ ተጠቃሚነት እንዳይኖራቸው አሉታዊ ተጽዕኖ ብሎም ከሌሎች ወንድም እህት ብሔር ብሔረሰቦች ጋር በሰላም የመኖርና የአብሮነት ሴቶቻቸው እንዲላላ ለእንግሊትም እንዲዳረጉ በማድረግ ላይ ስለሆነ ዛሬ ሁላችንም እዚህ ተገኝተን በቃ ልንለው ይገባል። በተለይ ደግሞ በጣም በአጽንኦት ለእናንተ ማሳሰብ የምፈልገው ተጋሩን የመዲናችን ነዋሪዎች ከማንኛውም የጥፋት ኃይል መጣቀሚያነት ራሳችሁን አርቃችሁ ከተማችን ሰላም ለማስጠበቅ በሚደረገው እንቅስቃሴ ሁሉ የበኩላችሁን አስተዋጽኦ እንድታደርጉ መጠየቅ እፈልጋለሁ። ሁላችሁም በዚህ መልኩ እዚህ በጋራ መጥታችሁ የኢትዮጵያን አንድነት ለማስቀጠል በምታደርጉት ድምፅ እና በምታሰሙት ድምፅ ለሁላችሁም ከልብ የሆነ ምስጋና በከተማ መስተዳደሩ ስም ላቀርብ ወዳለሁኝ። የቀኔላይ አመሰግናለሁ። አሁን ጠመንጃ ይዤ መዋጋት እፈልግ ነበረ፣ ግን እድሉ አልገጠመኝም እንጂ እኛ ህወሓቶችን አንወክልም፣ ጁንታን አንወክልም። እኛ ሀገራችን ኢትዮጵያ እንጂ ሌላ ኢትዮጵያ የምትባል አገር የለችንም። አንድ ኢትዮጵያ ነው ያለችን፣ አንድ ባንዲራ ነው ያለን። የኔ ወንድም አንድ ቀለም፣ አንድ ቋንቋ ነው የምንናገረው። ስለዚህ ህወሓት ከነ አባቱ ጁንታ አይወክለንም ለማለት ነው እዚህ የመጣሁት። አሰማን ፍጹም ያንቺን ክፉ ረባቅሽ ነው ስለፋላፎ የህወሓት ዓላማ በጣም ረቂቅ እውር ደንቆሮ የሆነ አካሄድ ነው። ሁልጊዜ ነው። ከዚህ በፊትም በደርግም ቢሆን ይሰራው የነበረ እኔ ያጎቴ ልጆች ትል እስከሚተላ ድረስ ጀርባቸው ተገርፈው እዛ ምሽጋቸው ላይ ትተው ሄደው ሞተው አድራሻቸውን የት እንደሞቱ እንኳን አናቅምኛ። የህወሓት ረቂቅ ተግባር እስከዚህ ድረስ ነው። ረቂቅ ስልህ ለጥሩ ዓላማ አይደለም፣ ሀገር ለማፍረስ፣ ሰው ለመጨረስ። ይሄ አመሉ ነው፣ ሱስ ነው የሆነበት። ሰው የሲጋራ ሱስ ይዘዋል፣ የመጠጥ ሱስ ይዘዋል፣ የሌላም የሐሽሽም የሌላም ሱስ ይዘዋል። ይሄ ግን ሰው የመግደል አባዜ ሱስ ነው ያለው። የኔ ወንድም አሸባሪ ህወሓት የተጋርና
የአደር ጠላት ነው የአደር ጠላት ነው ኖ ሞር ላለሁ በመጀመሪያ ኖ ሞር ላለሁ ኖ ሞር ላለሁ ደጋግሜ ለማን ሲባል ለሀገር ለህፃናት ለአዛውንት ለአካለ ጉዳተኞች ሲባል እነሱ እየተንገላቱ መከራቸውን እያዩ በማረፊያቸው ሰዓት በለቅሶና በመከራ የትም እየተፈናቀሉና የትም እየወደቁ ለዛ ሲባል ግንዛቤ ያለው ትነግ ሲባል ግንዛቤ ያለው ለህዝብ ሐሳቢ ለወጣቶች ሐሳቢ ለሀገር ሐሳቢ ቢሆን ኖሮ ዞር ብሎ ባየው ነበር። ነገር ግን እኛ ኢትዮጵያውያኖች የምንለው በአንድ እንደድሮ ያለ መበታተን አንዱ ባንዱ ሳይበቀል በትክክል እቺ ሀገር እንድትመራ ጠቅላይ ሚኒስትራችን እንኳን እስኪ ለህዝብ ፍትህና ነጻነት ሲባል ልውረድና እኔም ራሴ ዘማች ልሁን ብሎ በዘመቱበት ሰዓት በእውነት ኢትዮጵያዊ ዜጋ ነኝ ያለ ይሄ ሁሉ ህዝብ እየወደቀ እየሞተ የትም እየተበታተነ ያ የተፈናቀለው በስንት ሺህ የሚቆጠር ህዝብ ራሱ እሱ ባሳዘነ ሰብአዊ ቢኖረንኛ ሰብአዊ ያላቸው ናቸው ብዬ እኔ ራሴ ጨርሼ አላስበውም ለማለት ፈልጋለሁ። ዶመር ዶመር በቃ የለማውን ያወደመ እኔ ለኢትዮጵያ የቆምኩ ነኝ ለህዝብ ተቆርቋሪ ነኝ መባል ፈጽሞ እኔ እንጃ መገለጫ የለኝም። ለምን እኔ ለህዝብ ተቆርቋሪ ከሆንኩኝ አገር ማለማ ከሆንኩኝ የለማውን ማጥፋት እንደሌለብኝ ህዝቤን መጨረስ እንደሌለብኝ ነው ማስበው። እኔ ያገር ተቆርቋሪ ከሆንኩኝና በጥቅሉ የራሱ የሰማይ ምህረት ቢወርድልን ለእግዚአብሔር ሌት ከቀን ጸልያለሁ። እሳሳልሻለሁ ሀገሬ ወድቼ እስክገባ ማላምን ልቤ ስንቅል ይላል ወዳንቺ እስክመለስ ሮሃሽ መጠጣት ያምረኛል ካየርሽ መተንፈስ። እኔ አሁን ለትግራይ ህዝብ እና እናቶች እኔ መልእክት የሚያስተላልፈው ነገር መቼ ሞት ናትና ልጆቹን ባይሰጥም እኔ ከጁንታ ጋር ጦርነት እዛ መክፈት አለባቸው ነው የምለው። ህዝቡ ልጆቹ አልቋል፣ ልጆቹ እያለቁ ነው። ከዚህ በፊትም በደርግም ምንም ጥቅም ላይሰጥ ትጠቀማለህ ነገ ተጠቃምነ እየተባለ ወደ እሳት እየማገደባቸው ነው። የትግራይ ህዝብ አንድ ቀን አርፎ አያውቅም እስከዛሬ ድረስ። የራሱን ልጆችና የራሱን ኪስ ማደለባ የትግራይ ህዝብ አረገ እንጂ ምንም ያረግላቸው አንድ ነገር የለም በፍጹም። የትግራይ ልጅ ዛሬ ተምሮ እንዳልተማረ የትግራይ ህዝብ የተረፋቸው ስም ብቻ ነው የተረፋቸው። በስም ተርፏቸዋል፣ ከህዝብ ጋራም አጣልቶታል። የትግራይ ህዝብን ከህዝብ ጋራ ስላጣለ ይሄ ነገር የትግራይ ህዝብ ይሄንን አውቆ ከኢትዮጵያ ህዝብ ጋራ እጅና ጓንት ሆኖ መኖር አለበት። የትግራይ ህዝብ ከማንኛውም ኢትዮጵያዊ ጋር አብሮ የሚሰራ አብሮ የኖረ ተጋብቶ ተዋልዶ የኖረ ህዝብ ነው። ማንኛውንም ነገር ላይ በማህበራዊም ሆነ በእድርም በሰፈርም በአገርም አብረን ነው የኖር ነው። አሁን ደግሞ ሊያከፋፍለን የሚፈልገው ጁንታ የኢትዮጵያን ህዝብና የትግራይን ህዝብ አይወክልም በፍጹም። ዶመር በቃ ግብረ ራዲ ህወሓት ግብረ ራዲ ህወሓት ህዝብ ትግራይ አይወክሊ ህዝብ ትግራይ አይወክሊ። ትውልድን ያጠፋ አገርን ያጠፋ እንስሳን የሚገል ህዝብ አይተንም ሰምተንም አናቆመኛ። ህወሓት የኢትዮጵያ ነቀርሳ ነው። ህወሓት ማለት የቋንጃ ቁስል ነው፣ የማይዳን ቁስል ነውና ለወደፊትም ህወሓት የስራውንም ያገኛል የኢትዮጵያ ህዝብን። እኔ እንጃ በህይወት ያለው የኢትዮጵያን ህዝብ እቅርታ ቢጠይቀው፣ በህይወት ያለው ደግሞ ነምዙን ማር ብለን ነው የምናልፈው። መቼም እንደ ኢትዮጵያዊነታችን ጁንታ የአገር ሉዓላዊነትን የነካ ኢትዮጵያ ህዝብን የበጠበጠ አሸባሪ አንድ ቁጥር የሚባለው ያው ጁንታ ነው።